እግዚአብሔር ሆይ በመካከላችን ስለነበርክ አቤቱ በነጻነት እንድናመልክህ ስለረዳህን እናመሰግናለን። አሁን ደግሞ እግዚአብሔር ሆይ ቃልህን አስተምረን፣ መከረን፣ ገስጸን፣ ወደ እውነት ሁሉ ምራን። እናመሰግናለን። ክብር ላንተ ይሁን በጌታ በኢየሱስ ስም አሜን። ያነበብነው ቁጥር አንደኛ ቆሮንቶስ ምዕራፍ 15 ቁጥር 58 የምዕራፉ መጨረሻ ወይም መደምደሚያ ነው። ወደ ምዕራፉ መጀመሪያ ሄዳችሁ ስታዩ ሐዋርያው ጳውሎስ በመጀመሪያው ቁጥር ላይ ወይም በምዕራፉ መጀመሪያ የቆሮንቶስ ቤተ ክርስቲያን ምዕመናንን ከዚህ በፊት ያስተማራቸውን ነገር እንደገና መልሶ ያስታውሳቸዋል። ላሳስባችሁ ላስታውሳችሁ ወዳለሁ ከዚህ በፊት ያስተማርኳችሁን ነው የሚላቸው። ያስተማራቸው የወንጌል ቃል እንደሆነ ይናገራል። ወንጌል ሰበከላቸው፣ ጳውሎስ ወንጌል ሰበከላቸው፣ አመኑ፣ ተቀበሉ። አንዳንድ ሰዎች እንደሚሉት ወደ አንድ ዓመት ተኩል ያህል ከነሱ ጋር ኖረ እና አስተማራቸው ብዙ። አሁን ተለይቷቸው ከሄደ በኋላ ሲጽፍላቸው ሊያሳስባቸው የሚፈልገው አዲስ ነገር አይደለም። የተቀበሉትን አጥብቀው እንዲይዙ ወይም በተቀበሉት ጸንተው እንዲኖሩ ነው የሚናገረው። ጸንታችሁ ካልኖራችሁበት እምነታችሁ ከንቱ ነው ማለት ነው የሚላቸው። በእምነቱ ጸንቶ የማይቆም ሰው ቀድሞም እውነተኛ እምነት የነበረው ለመሆኑ ያጠራጥራል። የአስቆሮቱ ይሁዳን ብታስቡ የክርስቶስ እውነተኛ ተከታይ አለመሆኑ የታወቀው የኋላ ኋላ ነው አይደል? ከሌሎቹ ደቀ መዛሙርት ጋር ነበር። እና ያንን ነው የሚያሳስባቸው። መጀመር ጥሩ ነው፣ የጀመሩትን ከፍጻሜ ማድረስ ደግሞ ወይም መጨረስ የበለጠ አስፈላጊ ነው። ቃሉም የሚለው ይሄንን ነው አይደለም? እስከ መጨረሻ የሚጸና እሱ ይድናል። የጀመረ አይደለም። የክርስትና ህይወት ጉዞ ነው ተብለን ብዙ ጊዜ ተነግሮናል። ከዚህ መድረክ ብዙ ሰምተናል። የእግዚአብሔር ቃልም የክርስትናን ህይወት በሩጫ ይመስለዋል አይደለም? በፊታችሁ ሩጫ አለ። ያንን ሩጫ መሮጥ ያስፈልጋችኋል። ያ ሩጫ ደግሞ የሚሮጠው በትዕግስት ነው፣ ረጅም ነው። ግን ትዕግስት ይጠይቃል። ጅማሬ ያለው ፍጻሜ ደግሞ አለው። ይሄንን ነው የሚያሳስባቸው። ምዕራፉን እንዲሁ አየት አድርገን ለማለፍ ይህን ካላቸው በኋላ ከቆሮንቶስ አማኞች መካከል አንዳንድ ሰዎች የሙታን ትንሣኤ የለም የሚል የተሳሳተ አመለካከት የነበራቸው ሰዎች ነበሩ። ከዚህ ያስተሳሰብ የተነሳ ደግሞ ብዙዎች የሞቱ ዘመዶች ስላሏቸው የሞቱ ክርስቲያኖች ስላሉ ከነሱ በፊት እንደገናም ደግሞ የራሳቸውም ጉዳይ ስለሚያሳስባቸው ኮንፊውዝድ የሆኑ ይመስላል። ስለዚህ ያንን ለማጥራት ያንን ለማስተካከል ጳውሎስ ክርስቶስ ከሞት መነሳቱን በብዙ ማስረጃ ይነግራቸዋል። ከብሉይ ኪዳን ይጠቅሳል። እንደገና ደግሞ ክርስቶስ ለመነሳቱ ብዙ የአይን ምስክሮች እንደነበሩ ይነግራቸዋል፣ ይዘረዝራቸዋል። እነዛን የአይን ምስክሮች ጊዜ ስለሌለን ወደዛ እንሄድም። ያም ብቻ አይደለም ግን ጳውሎስ በመጨረሻ ደግሞ ለእኔም ታይቶኛል፣ ለእኔ እንደ ጭንጋፍ ለምቆጠረው ተገልጾልኛል፣ ታይቶልኛል። ስለዚህ እርግጠኛ ሆኖ ክርስቶስ ከሞት መነሳቱን ይነግራቸዋል። ከዚያም ደግሞ የክርስቶስ
ቀደም ብሎ ከሞት መነሳት ከሱ በኋላ ላሉት ደግሞ ለነሱ የሞት መነሳት ምክንያት እንደሆነ እሱ ከሞት ስለተነሳ አማኞችም ሞተው እንደማይቀሩ የሙታን ትንሳኤ እንዳለ ክርስቲያኖች ከሞቱ በኋላ ጠፍተው እንደማይቀሩ ያረጋግጥላቸዋል። የሙታንን ትንሳኤ እርግጠኝነት በደንብ አድርጎ አስረግጦ ይናገራል። ክርስቶስ ካልተነሳማ እምነታችን ምንድነው ይላል? ከንቱ ነው። ዛሬም ይሄን ጌታ ነው ይሄን ከሞት የተነሳውን ሕያው የሆነውን ሕያውነቱን ደግሞ ሕይወታችንን በመለወጥ በመካከላችን በመኖር ክብሩን በመግለጽ ያሳየን ጌታ ነው። ስለዚህ የክርስቶስ ከሞት መነሳት ለሕይወታችን ትልቅ ዋጋ አለው። ስለዚህ ወደ ቁጥር 58 ሲደርስ ስለዚህ ብሎ ነው የሚጀምረው። ስለዚህ ብሎ ይጀምራል። ከዚህ ምድራዊ ሕይወት በኋላ ሌላ ሕይወት አለ። ሌላ ተስፋ አለ። ሌላ ዘላለማዊ ሕይወት አለ። ለዘላለም ከጌታ ጋር መኖር አለ ይላቸዋል። ስለዚህ ዛሬ አሁን ለሚመጣው ሕይወት ለዛ ዘላለማዊ ለሆነ ሕይወት ተገቢ የሆነ ሕይወት ለዚያ ብቁ የሚያደርግ ሕይወት እንኖር ነው የሚላቸው። ከዛ የተወደዳችሁ ወንድሞቼ ሆይ ይላቸዋል። እንዴት ደስ የሚል አባባል ነው። የቆሮንቶስ ቤተክርስቲያን አማኞች በጳውሎስ ዘንድ የተወደዱ ሰዎች ነበሩ። ጳውሎስ ይህን የሚልበት በቂ ምክንያት አለው። ቅድም እንዳልኳችሁ ወንጌልን የሰበከላቸው እሱ ነው። ወንጌልን ሲሰብክላቸው ደግሞ ወንጌልን ተቀብለዋል፣ አምነዋል እና አብሯቸው ኖሯል፣ አስተምሯቸዋል። ስለዚህ የተወደዳችሁ ብሎ ይጠራቸዋል። ከዛ ለነርሱ ያለውን ከፍተኛ ፍቅር ይገልጽላቸዋል ማለት ነው። ስለዚህ ጸንታችሁ ቆሙ፣ በምንም ነገር አትናወጡ ይላል። ቀድሞው ትርጉም ምናልባትም ብዙዎቻችሁ የምትጠቀሙበት ትርጉም ማለት ነው፣ የምትደላደሉ የማትነቃነቁም ሁኑ ብሎ ይናገራል። ለዚህ ጌታ ዘወትር የምትተጉ ሁኑ። ለምንድን ነው ጸንቶ መቆም ያለባቸው? ለምንድን ነው መናወጥ የሌለባቸው? ለምንድን ነው ደግሞ ጌታን ዘወትር ማገልገል ያለባቸው? ምክንያቱን ሞቲቭን ሲነግራቸው የምትደክሙት በከንቱ እንዳልሆነ ታውቃላችሁ ይላል። የክርስትና ሕይወት ከንቱ አይደለም። ጥቅሱ በሁለት ትላልቅ ሐሳቦች ላይ ያረፈ ነው ማለት እንችላለን። ቅድም እንዳልኳችሁ ሳይናወጡ ጸንቶ መቆምና ያለ ስንፍና የጌታን ስራ ያለ ማቋረጥና ያለ መሰልቸት መስራት ነው አንደኛው። ሁለተኛው ደግሞ ለጌታ ስራ መትጋት ያለብን ምክንያት ምን እንደሆነ ሲናገር ምን ይላል? አነሳሽ ምክንያት ሲሰጥ ሳንናወጥ ጸንተን እንድንቆም የሚያደርገን ደከመኝ ሰለቸን ሳንል እንድናገለግል የሚያደርገን አነሳሽ ምክንያት ወይም ሞቲቭ ምንድን ነው? ድካማችን በከንቱ የማይቀር ነው፣ ዋጋ ያለው ነው። ዋጋችንም ደግሞ ከሰው ሳይሆን ከእግዚአብሔር ነው። ለጌታ ታማኝ ሆኖ መቆየት መቅረት አስቸጋሪ ሊሆን ይችላል። ዋጋ የሚያስከፍል ሊሆን ይችላል። አንዳንዴም ተስፋ የሚያስቆርጥ ሊሆን ይችላል። ግን ያለ ዋጋ አንቀርም። ይቀጥልና የተወደዳችሁ ወንድሞች ሆይ ጸንታችሁ ቁሙ፣ በምንም ነገር አትናወጡ ይላል። ጸንታችሁ ቁሙ፣ ስለ ጽናት ይናገራል። የጸናችሁ ሁኑ። የጸና ማለት ጥብቅ የሆነ ማለት ነው። የጠበቀ ማለት ነው። የተደላደለ ማለት ነው። ሐሳቡ ጽኑ የሆነ በዛ ጽኑ ሐሳቡ የሚዘልቅ ሰው ሁኑ ማለት ነው። እንደገና መልሶ አትናወጡ ይላቸዋል። አለመናወጥ ማለት
ስፍራን አለመልቀቅ ማለት ነው። አንድ ቦታ አንድ ስፍራ ጸንቶ መቆም ማለት ነው። አለመነቃነቅ፣ አለመበገር፣ ስፍራን አለመልቀቅ ማለት ነው። አለመወላወል ማለት ነው። ጸንቶ መቆም የሚያስፈልገው ጸንቶ መቆም የሚጠይቀው ስፍራን ለማስለቀቅ የሚነቀንቅ ለመጣል የሚገፋ ኃይል ስላለ ነው። የሚገፋ የሚነቀንቅ ነገር ሲኖር አጥብቆ መያዝ የያዙትን እግርን ቆንጥጦ መቆም ይጠይቃል። የዲያብሎስ አንዱና ትልቁ ዓላማ አማኝ ስፍራውን እንዲለቅ ማድረግ ነው። ሁልጊዜ ዲያብሎስ ይገፋቸዋል። ሁልጊዜ ይሞክራቸዋል። ሁልጊዜ ያነቃንቃቸዋል። ጸንቶ መቆም በጣም አስፈላጊ ነው። ኤፌሶን ምዕራፍ 6 ቁጥር 13 ላይ ብዙ ስለ ክርስቲያን ሕይወት ስለ ክርስቲያን ውጊያ ይናገራል። በዛ ውስጥ ክፉ ቀን ሲመጣ መቋቋም ትችሉ ዘንድ ጸንታችሁ ቆሙ ይላል። ክፉ ቀን ሲመጣ መቋቋም ትችሉ ዘንድ ጸንታችሁ ቆሙ። ክፉ ቀን እምነታችሁን የሚፈትን ቀን፣ ምን ያህል ስር እንደሰደዳችሁ የምትፈተኑበት ቀን። ክፉ ቀን አለ። በኢየሱስ ስም ብትሉት የማይመለስ ክፉ ቀን። በምናልባት ሳይሆን በእርግጥ ይመጣል። በእያንዳንዳችሁ ሕይወት መቼም እያንዳንዱ ቀን የራሱ ክፋት አለ። እያንዳንዱ ቀን ይዞ የሚመጣው የራሱ ክፋት አለው። ግን ደግሞ ውጊያው ከሌላው ጊዜ ሁሉ ጠንክሮ የሚመጣበት፣ ትዕግስታችሁ አጭር የሚሆንበት፣ የሚፈተንበት፣ ተስፋ መቁረጥ የሚገጥማችሁ ቀን አለ። በዚህ ምድር እስካለን ድረስ፣ ሰው እስከሆንን ድረስ የተለያዩ አይነት ችግሮችና ፈተናዎች ይገጥሙናል። ችግርና ፈተና የማይቀር የህይወት ሀቅ ነው። ስለዚህ እግዚአብሔር ቃል ደጋግሞ ምን ይለናል? በርቱ፣ ጽኑ፣ ተስፋ አትቁረጡ ይለናል። እንግዲህ እኛንም እናንተንም በክርስቶስ ጸንተን እንድንኖር የሚያደርገን እግዚአብሔር ነው ይላል ሁለተኛ ቆሮንቶስ ምዕራፍ 1 ቁጥር 21 ላይ። ክርስቶስ ነፃ ያወጣን በነፃነት እንድንኖር ነው። ስለዚህ ምን ሆኑ? ጸንታችሁ ቁሙ፣ ዳግመኛም በባርነት ቀንበር አትያዙ ይላል ገላትያ 5:1። ለወንጌል እምነት እንዳንድ ሰው ሆናችሁ በመጋደል በአንድ መንፈስ ጸንታችሁ እንደምትቆሙ አውቃለሁ ይላል። በጌታ ጸንታችሁ ስለቆማችሁ በእርግጥ አሁን በሕይወት እንኖራለን ይላል። መጽናት መጽናት መጽናት። በምንም ነገር ትንሽ ይሁን ትልቅ፣ ብዙ የሚያናውጧችሁ ነገሮች አሉ። ነገር ግን የትኛውም በሚደርስብን ነገር እንዳንናወጥ ነው። መሰረቱ በዓለት ላይ እንደተመሰረተ ቤት ዝናብ ሲዘንብ ነፋስ ሲነፍስ ቤታችሁን ሲገፋው ሕይወታችሁን ሲገፋው ሳትናወጡ ቁሙ። ምን አይነት ነፋስ በሕይወታችሁ ላይ በቤታችሁ ላይ እየነፈሰ እንደሆነ እኔ አላውቅም። እያንዳንዳችሁ ታውቃላችሁ የየራሳችሁን። ለአንዳንዶቻችሁ የተለያየ አይነት መከራና ችግር ነው። ለአንዳንዶቻችሁ በሽታና ህመም ነው። ለአንዳንዶቻችሁ የልጆች ችግር ነው። ለአንዳንዶቻችሁ በትዳራችሁ ውስጥ ያለ ችግር ነው። ይሄ ሁሉ ሲመጣ በዓለት ላይ እንደተመሰረተው ቤት ሳትናወጡ ጸንታችሁ ቆሙ ነው የሚለው የእግዚአብሔር ቃል።
ጸንቶ ከመቆም የተሻለ ምርጫ የላችሁ። ጸንታችሁ ካልቆማችሁ ወደ ኋላ ካፈገፈጋችሁ እግዚአብሔር ደስ አይለውም። ጻድቅ በህይወቱ ወደ ኋላ ሲያፈገፍግ ነፍሴ ደስ አይላትም ይላል። አንድ ምሳሌ ልንገራችሁ። በአንድ ወቅት አንድ ሰባኪ ከነበረበት ከተማ ወደ አንድ ወደ ሌላ ከተማ ሲሄድ መሸበትና በአንድ ገበሬ ቤት ማደር ግድ ሆነበት። የገበሬው ቤት ከውጭ ሲታይ ብዙም ጠንካራ አይመስልም። ግን ያው ሰባኪው ምርጫ ስላልነበረው ገብቶ እዛ ቤት አረፈ። ገና ጎኑን ለማሳረፍ ጋደም ሲል ኃይለኛ ዝናብ መዝነብ ጀመረ። ዝናቡ ቤቱ ላይ ሲወርድ ይሰማዋል፣ ነፋሱም ያፏጫል፣ ቤቱን ይገፋዋል። ስለዚህ ስለፈራ መተኛት አልቻለም እና እሳት ይነድ ስለነበረ ወደ እሳቱ ተጋብሎ እሳት እየሞቀ እንቅልፍ ሳይወስደው እንዲሁ ቁጭ ብሎ አደረ። ስለፈራ ማለት ነው። በነጋታው ሰባኪው ገበሬውን ይሄን ሁሉ እየሰማ እንዴት ነው ተረጋግተህ ተኝተህ የምታድረው ወዳጄ አለው። ገበሬውም እንዲህ ሲል መለሰለት፣ እኔማ ቤቱ ይወድቃል ብዬ ፈርቼም አላውቅ። አንተም አለማወቅህ ነው እንጂ መፍራት አልነበረብህም። ምክንያቱም የእኔ ቤት መሰረቱ ያረፈው የተሰራው በአለት ድንጋይ ላይ ነው አለው። አንተ ያቄል ጠይቃችሁ ቤታችሁን የገነባችሁት ህይወታችሁን የገነባችሁት በምን ላይ ነው? እምነታችሁን ያሳረፋችሁት በምን ላይ ነው? ተስፋችሁንስ የጣላችሁት በምን ላይ ነው? እንደዚህ ማለት ትችላላችሁ፣ የኔ ተስፋ የተሰራው በአለቱ በኢየሱስ ነው፣ የቀረው ግን አሸዋ ነው። አሸዋ ነው የቆየ የሚስዮን መዝሙር ነው። እኔ ጌታን ያገኘሁት ሚስዮን ነው እና ብዙ የሚስዮን መዝሙሮች አውቃለሁ። መጀመሪያም የዘመርኳቸው የተማርኳቸው መዝሙሮች የሚስዮን መዝሙሮች ናቸው። በጣም ቆንጆ ናቸው። ከነዛ አንዱ ነው የኔ ተስፋ የተሰራው በአለቱ በኢየሱስ ነው፣ የቀረው ግን አሸዋ ነው። አሸዋ ነው። አሸዋ ንፋስ ሲነፍስበት፣ ጎርፍ ሲመጣበት፣ ሲገፋው ይንሸራተታል፣ ቤቱም አይጸናም። ተስፋችሁን በማን ላይ ነው የጣላችሁት? ጽናት። ጽናት አንዳንዴ እምቢ ነው፣ እምቢታ ነው። አዜብ እንደምትለው እኛንም እንደምታስብለን ማለት ነው። እምቢ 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 እምቢታ። በመጽሐፍ ቅዱስም ብዙ እምቢ ያሉ ሰዎች አሉ። ሲድራቅ፣ ሚሳቅ፣ አብደናጎ። የተወደደው የእግዚአብሔር ሰው ተስፋ የጋቢሶም በዛ አስቸጋሪ ወቅት እምቢ አለ፣ ዋጋ ከፈለ። አንድ ሌላ ታሪክ ልንገራችሁ። ቱርኮች ኦቶማን ኤምፓየር አርሜኒያን በግፍ የወረሩበትና ክርስቲያን የተባለውን ሕዝብ የጨረሱበት ጊዜ ነበር። ታሪክ ሲያስታውሰው የሚኖር ነገር ነው። የጅምላ ጭፍጨፋ ወይም ጄኖሳይድ። በዚህ ጭፍጨፋ ቁጥራቸው ወደ 1,500,000 የሚሆኑ ክርስቲያኖች አልቀዋል ይባላል። ሰዎች ሬሳቸው የሚቀብረው ጠፍቶ በየአደባባዩ ሬሳቸው ተሰጥቶ የነበረበት ጊዜ ነው። ክርስቲያኑ ህዝብ እስላም ካልሆንክ ተብሎ ምግብና ውሃ ተነፍጎ ነበር። ከባድ ችግር ነበር። ታዲያ በዚህ ጊዜ ነበር አንዲት
ልጅ አንዲት ክርስቲያን ልጅ እምነትሽን ከደሽ ሙስሊም ከሆንሽ ምግብና ልብስ እንሰጥሻለን የተባለችው ልጅ ናት። ልብሱም ምግቡም እንደሚያስፈልጋት በታወቀም እንዴ አለች። እኔ ኢየሱስን ክጄ መሐመድን አላመልክም። ልብሳችሁም ምግባችሁም ይቅርብኝ እንቢ አለች። ቀላል ይመስላል አለ። እዛው ስትገኙ ነው ቀላል የማይሆነው። መናገር በጣም ቀላል ነው አይደል? ውስጥ ሲገኙ ነው። ስለዚህ በእንቢታዋ የተበሳጩት ጠላቶቿ ወደ አንድ ስፍራ ወሰዷት። ያ ስፍራ የተራቡ የተኩላ ዝርያ ያላቸው ውሾች የሚቀመጡበት ስፍራ ነው። እና ወደዛ ወስደው እንግዲህ አልሰልምም ካልሽ ለነዚህ ክፉና የተራቡ ውሾች እንሰጥሻለን ብለው የዋሻውን በር ዘግተውባት ሄዱ። በማግስቱ የሆነውን ለማየት ተመልሰው መጡ። በሩን በጥንቃቄ ከፍተው ወደ ውስጥ ሲመለከቱ ያዩት አይናቸውን ለማመን የሚያቀት ነገር ነበር። እነሱ የተጠበቁት እነዛ ውሾች ሰጋዋን ወጭክጭክ አድርገው አጥንቷን ቁርጥምጥም አድርገው በልተው ጨርሰዋት እንደማይው ነበር። እቺ የጌታ ልጅ እቺ ክርስቲያን ግን አንዱን ውሻ ትራስ አርጋ ተኝታ ነበር እነሱ ሲደርሱ። ከንቅልፏ ነቅታ በመገረም ለማያወጥ ጠላቶቹ አሁንም የመሐመድ ተከታይ አልሆነም እንቢ አለቻቸው። በእንቢታዋ ጌታዋን አስከበረች። አባቷና ጌታዋም ጠበቃት አዳናት። እንቢ በማለት ጸንቶ መቆም ማሸነፍ አለ ማለት ነው። አሁንም ሌላ ጥያቄ ልጠይቃችሁ። እኔ እንጃ አስተማሪ ስለነበርኩ ነው መሰለኝ ጥያቄ መጠየቅ ወዳለሁ። እኔና እናንተ ዛሬ ለምን ነገሮች እንቢ ማለት አቅቶን ይሆን? ለምን ነገር እንቢ ማለት አቅቷቸዋል? ድፍረት ያጣችሁበት ነገር አለ? ምን ይሆን እንቢ ማለት ያቃታችሁ? መልሱ ለእናንተ እተዋለሁ። ስለዚህ ሐዋርያው ጳውሎስ ምን ይላቸዋል? አትናወጡ፣ አትወላውሉ፣ ጸንታችሁ ቁሙ፣ ፈርም የሆነ አቋም ፈርም የሆነ ህይወት ይኖራችሁ ነው የሚላቸው። ከዛ ይቀጥልና በጌታ ስራ ዘወትር የምትተጉ ሁኑ፣ ወይም የጌታ ስራ ሁል ጊዜ የሚበዛላችሁ ሁኑ፣ ያለ ማቋረጥና ያለ መሰልቸት ትጉበት ይላቸዋል። ጽኑ፣ በርቱ፣ አትናወጡ፣ ደግሞ ጌታን አገልግሉ። ይህን በተመለከተ ጥቂት ሀሳቦች ላንሳ። ልብ ብላችሁ አዳምጡኝ። በመጀመሪያ እያንዳንዱ ክርስቲያን፣ እያንዳንዱ አማኝ በጌታ ስራ መያዝ አለበት። አገልግሎት ለተወሰኑ አማኞች ብቻ የተሰጠ ኃላፊነት አይደለም። ሁላችንም ለጌታችን የምንሰራው ስራ መኖር አለበት። ሁላችንም እያንዳንዳችን በዚህ ምድር ስንኖር የምንሰራው ስራ አለን። የምንሰራውን ስራ ደግሞ ለጌታ ክብር እየሰራን እንኖራለን። መልካም ነው፣ ግን ያ በቂ አይደለም። በተጨማሪ እያንዳንዱ ክርስቲያን በቤተ ክርስቲያን ሆነ በውጪ ለጌታ የሚሰጠው አገልግሎት መኖር አለበት። ኢግኖር ልናደርገው የምንችለው ነገር አይደለም። እኔ ጌታን ካወቅኩ ይበቃኛል፣ ወይም ወደ ቤተ ክርስቲያን ከመጣሁ መቼ አነሰኝ።
ስለዚህ ለኢየሱስ ክርስቶስ ምን ያደረጋችሁ ነው? ለጌታ ምን ያደረኩ ነው ብላችሁ ራሳችሁን እንድትጠይቁ ነው ማሳስባችሁ። ምን ያደረጋችሁ ነው ለጌታ? ለሞተላችሁ፣ ህይወቱን ለሰጣችሁ፣ ምንም የማታደርጉ ከሆነ እንግዲህ ነግዶ እንዲያተርፍበት የተሰጠውን መክሊት ወስዶ ጉድጓድ ቆፍሮ እንደቀበረው ሰው ናችሁ ማለት ነው። ነን ማለት ነው። አስጠይቆታል አይደል? ስለዚህ እያንዳንዳችን ጌታን የማገልገል ኃላፊነት አለብን። የምንሰራው ምንም አይነት ይሁን፣ ጌታን የምናገለግልበት መንገድ ምንም አይነት ይሁን፣ ሁለተኛ ለጌታ ስራ መገኘት ብቻ ሳይሆን የጌታ ስራ እንዲበዛልን ወይም ጨምረን እንድንሰራ ይነግረናል። የጌታ ስራ ምን የሚሆንላችሁ ሁኑ ይላል? የሚበዛላችሁ ሁኑ። የጌታ ስራ ሁልጊዜ ይብዛላችሁ፣ አገልግሎታችሁ እየጨመረ ይሂድ እንጂ አይቀንስ ማለት ነው። አንድ ጊዜ አምልኮ ቡድን ተገኝቼ እንዲያልኳቸው አገልግሎታችሁ በግ ብሎ ድርግም አይበል። አንድ ሰሞን በቅሎ አድጎና አብቦ የበጋው ፀሐይ ሲወርድበት አንገቱን እንደሚደፋ ጥውልግ ክስም እንደሚል አበባ አይሆን አልኳቸው። አይደለም የሚበዛ አገልግሎት ይጨመራል እንጂ አይቀነስም። ይብዛላችሁ ነው የሚለው። የቀነሳችሁ አላችሁ? አገልግሎት ይጀመራል፣ አገልግሎት ያድጋል፣ ይጨምራል። ሶስተኛ ሁልጊዜ ዘወትር ያለማቋረጥ አገልግሉ ይላል። ሁልጊዜ ከልጅነት ጀምሮ እስከ እርጅና ጌታን ካገኛችሁበት ጀምሮ ደግሞም በየትኛውም እድሜ ይኑ። ወጣቶች ባላችሁ ጉልበትና ፍጥነት ለጌታ ሩጡ። ለምን? የማይሮጥበት ሰዓት ይመጣል። እንዳይቆጫችሁ፣ ወደ ኋላ ዞር ብላችሁ ስታዩ እንዳይቆጫችሁ። ባላችሁ ጉልበት እና ፍጥነት ለጌታ ሩጡ፣ አትከስሩም። ጎልማሶችም ደግሞ ያላችሁን ጊዜና ስጦታ ለጌታ ስሩበት። በስተርጅናም ፍሬ ማፍራት ስላለ፣ በእግዚአብሔር አገልግሎት ጡረታ መውጣት ስለሌለ በእድሜ የገፋ ነውም ለእግዚአብሔር እንስራ። ሌላ አራተኛ ነጥብ፣ ስራው የጌታ ስራ ነው። የማ ስራ ነው? የጌታ ስራ ነው። አገልግሎታችን ፍሬያማ ቢሆንልን ሰይ እግዚአብሔር በእኛ እንዲከብር፣ ግን እንዳንኩራራ እንጠንቀቅ። የማ ስራ ነው? የጌታ ስራ ነው። እቺን ያዙልኝ። የሰራነው ስራ እኛ ለእግዚአብሔር የሰራነው ሳይሆን እግዚአብሔር በእኛ ውስጥ የሰራው ነው። የምንሰራው ስራ ለእግዚአብሔር፣ እግዚአብሔር በእኛ ውስጥ የሚሰራው ነው እንጂ እኛ ለእግዚአብሔር የምንሰራው አይደለም። ሐዋርያው ጳውሎስ ስለ ራሱ ሲናገር ጌታን በማገልገል ከሌሎቹ ሐዋርያት ሁሉ የበለጠ መድከሙን ይገልጻል። ግን ሊኩራራበት አይደለም። ነገር ግን እኔ ሳልሆን ከእኔ ጋር ያለው የእግዚአብሔር ጸጋ ነው ይላል። ደስ አይልም? ጌታም ደግሞ ያለውን ላስታውሳችሁ፣ ያለ እኔ ምንም ልታደርጉ አትችሉም ብለዋል።
የጌታ ስራ ሁልጊዜ የሚበዛላችሁ ሆኖ በጌታ ስራ ዘወትር የምትተጉ ሆኖ በጌታ የምትደክሙት ድካም በከንቱ እንዳልሆነ ታውቃላችሁ ነው የሚለው። አገልግሎታችሁ ከንቱ የማይሆንበት ሶስት ምክንያት ልስታችሁ። እግዚአብሔርን የምታገለግሉ ከሆነ ሶስት ምክንያቶች ልስታችሁ። አንደኛ፣ በእናንተ አገልግሎት የክርስቶስ መንግስት ይገነባል። በእግዚአብሔር መንግስት ውስጥ የምታደርጉት አስተዋጽኦ አለ ማለት ነው። ልጆችን ስታስተምሩ ወይም ስታብቁ፣ ህዝቡን በአምልኮና በዝማሬ ወደ እግዚአብሔር ከፍ ስታደርጉ፣ በጉልበታችሁ ተንበርክካችሁ ስትማልዱ፣ ወደ ቤተ ክርስቲያን የሚመጣውን ህዝብ በፍቅርና በፈገግታ ተቀብላችሁ ስታስተናግዱ፣ የታመሙትን ስትጠይቁ፣ ለተቸገረው ስትደርሱ፣ ያዘነን ስታጽናኑ፣ ገንዘባችሁን፣ እውቀታችሁን፣ ጉልበታችሁን ለእግዚአብሔር ስራ ስታውሉ ወዘተርፍ እግዚአብሔርን መንግስት እየገነባችሁ ነው። ሁለተኛ፣ በታማኝነት ስታገለግሉ እግዚአብሔርን ደስ ታሰኙታላችሁ። እግዚአብሔር ደስ ይለዋል በአገልግሎታችን። ግን አንድ ነገር ሳልል አላልፍም። የኔና የእናንተን ችግር አገልግሎትን በተመለከተ ማንን ደስ ለማሰኘት እንደምንፈልግ አንዳንዴ ለይተን አናውቅም። የምናገለግለው ራሳችንን ደስ ለማሰኘት ነው? ሰዎችን ለማስደሰት ነው? ማንን ኢምፕሬስ ለማድረግ ነው የማገለግለው ብዬ ራሴን መጠየቅ አለብኝ። ለምን? አገልግሎታችሁ የአደባባይ ይሁን ወይም ብዙ ሰው የማያየው፣ እግዚአብሔርን ደስ ለማሰኘት አገልግሉ። የአንዲት አሮጌት ክርስቲያን ሴት አገልግሎት ምሳሌ አስታውሳለሁ። ሴቲቱ ወደ ቤተ ክርስቲያን ሁሌ ትመጣለች። ስትመጣ ደግሞ ብዙ ጊዜ ይረፍድባታል እና ቀስ እያለች ነው የምትመጣው። አንዳንዴ ፓስተሩን በጣም አልኖይ ታደርገዋለች። አርፍዳ ስለምትመጣ ደግሞ ኩትት እያለች ስለምትመጣ ደው ብቻ በእሷ ሴትዮ ደስ አይለውም። እና ከዕለታት አንድ ቀን ህልም አየ። ያየው ህልም ምንድን ነው? ወደ ጌታ ቀርበው ሽልማት ሲቀበሉ ሰዎች ያያል። እና ያ ሁሉም ሲቀበሉ በኋላ ቆይቶ ያቺ ሴት ስትቀበል አየ። እና የተቀበለችው ሽልማት በጣም በጣም ከፍተኛ ነው። የእሱም ተራ ደረሰና አይ እሷ እናያል ከተቀበለች እኔ ደግሞ በጣም ትልቅ መሆን አለበት ብሎ ሲቀበል የሴትዮዋ በጣም ይበልጣል። እግዚአብሔር ለዚህ ሰው ሊያስተምረው የፈለገው ነገር ነበረ ማለት ነው። እና በኋላ ፋይንድ አውት ሲያደርግ ሴቲቱ የምታረፍድበት አንዱ ትልቁ ምክንያት ለዚህ ለእግዚአብሔር ሰው ሳትጸልይ ሳትማልድ አትመጣም። ሁሌ ትጸልያለች ለሱ። የአገልግሎቱ የጀርባ አጥንት ነበረች ማለት ይቻላል። አንድ ጊዜ ሲኤች ስፐርጅን የታወቀ እግዚአብሔር ሰው በ18ኛው መቶ የሰባኪዎች ልዑል ተብሎ የሚጠራው ከዚህ ሰዎች ሄደው የአገልግሎትህ ሰክሰስ ምንድን ነው ብለው በሚጠይቁት ጊዜ ኑ ላሳያቸዋለና ወደ ምድር ቤት ወስዶ በሩን ሲከፍተው በጣም ብዙ ሰዎች ተንበርክከው ይጸልያሉ። ስለ እሱ አገልግሎት ነው የሚጸልዩት።
የማይታይ ብዙ ጎልቶ የማይታይ ማገልግሎት ቢሆን ምናገለግለው ለእግዚአብሔር ክብር ይሁን። ሶስተኛ እግዚአብሔር ለታማኝነታችሁ በታማኝነት ለምናገለግለው አገልግሎት ዋጋ ይሰጣችኋል። የምትደክሙት በከንቱ አይደለም ነው የሚለው ጳውሎስ። አንድ ነገር አነበብኩኝ በፋይናንስ ስለ ኢንቨስትመንት የሚባል ነገር። እኔ ስለ ፋይናንስ ብዙ አላቅም፣ ግን እንደዚህ ይላሉ ሆፕ ፎር ዘ ቤስት ቢ ፕሪፔርድ ፎር ዘ ወርስት። ኢንቨስት ስታደርግ የማያስተማምን ነገር አለ ማለት ነው አይደለም? ማትረፍ እንዳለ ሁሉ መክሰርም ሊኖር ይችላል። ምናልባት ልትከስር ስለምትችል ቀደም ብለ ራስህን አዘጋጅ ማለት ነው። ይሄ የፋይናንስ ህግ ነው። የጌታ ህግ ግን ለየት ያለ ነው። ለጌታ እና በጌታ የሚደረግ ነገር ግን አስተማማኝ ኢንቨስትመንት ነው። እግዚአብሔር ለስሙ ያደረጋችሁትን ይረሳ ዘንድ አመፀኛ አይደለም። ልብ አድርጉ፣ ላስምርበት፣ ለስማችሁ ያደረጋችሁትን አይደለም። ግልጽ ነው? ለስሙ ያደረጋችሁትን ይረሳ ዘንድ አመፀኛ አይደለም። ስለዚህ ጳውሎስ የቆሮንቶስ ቤተ ክርስቲያን ምእመናንን ለክርስቶስ የሰጡት ምስክርነትና አገልግሎት ዋጋ እንደሌለው አድርገው እንዳይቆጥሩ፣ ጽናታችሁ ዋጋ አለው፣ አገልግሎታችሁ ዋጋ አለው ነው የሚለው። ጌታን እስከ መጨረሻ መከተል፣ ባስቀመጠን ቦታ ጽንተን መቆየት፣ እርሱን እያገለገልን መጠበቅ አስቸጋሪና ተስፋ የሚያስቆርጥ አደገኛም ቢሆን እንኳን በፍጹም ፍሬ ቢስና መባከን አይደለም። ስለዚህ ጸንታችሁ ቁሙ፣ በምንም ነገር አትናወጡ። ሁልጊዜ ዘወትር ጌታን አገልግሎ ጌታ ይባርካችሁ። ጥሩ ሰውን ወደዚህ እንዲመጣ ጠይቀዋለሁ። አብረን ከጥሩ ሰው ጋር እንጸልያለን። እንጸልይ። እግዚአብሔር አምላካችን ሆይ እናመሰግናለን። በዚህ ሰዓት ደግሞ የከበረውን የህይወት ቃልህን እንድንካፈል ከጀመርን ጀምሮ ለስምህ ክብር እንድንዘምር እንድናመልክህ እድል ስለሰጠህን በመካከላችን ስለነበርክ ክብርና ምስጋና ላንተ ይሁን። ጌታ ሆይ ደግሞ አሁን እንደሰማነው ቃል ጸንተን መቆም እንድንችል ያንተ ጸጋ ያስፈልገን አይደል? በራሳችን እንደማንችል እናውቃለን። አሁን ያለንበት ዓለም ብዙ የሚያንገዳግድ ነው። ብዙ የሚወስድ የሚስብ ነገር አለበት፣ የሚያታልል ነገር አለበት። ያዝነውን ጽድቅ ያዝነውን እውነት እንድንጥል የሚያደርግ ብዙ የሚያባብል ነገር አለበት። ጌታ ሆይ እምቢ ብለን ጸንተን በፊትስ ከመጨረሻው ድረስ ለመቆም በራሳችን አቅም የለንም። የልባችን የነፍሳችን ናፍቆትና ግስጋሴ ደግሞ እስከ መጨረሻው ድረስ ባንተ ፊት ጸንቶ መቆም ነው፣ የዘላለምን መንግስት መውረስ ነው፣ ባንተ የተዘጋጀልንን ያንን ክብር ማየት ነው። ጌታ ሆይ እንዳንወሰድ በሚያጸናው መንፈስህ እንድታግዘን እንጸልያለን፣ እንድታበረታን እንጸልያለን። ጌታ ሆይ እምቢ የሚባለው